ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የ10ኛ ክፍል ባዮሎጂ ዩኒት 3 ባዮኬሚካል ሞለኪውልስ የሚለው ዩኒት ላይ ነው የምንገኘው ማለት ነው። በዚህ ቪዲዮ የዩኒቱን 4ኛ ክፍል እናያለን። ቶፒካችን እንግዲህ ሊፒድ ከሚለው ጀምሮ የምናይ ነው የሚሆነው ማለት ነው። ለ30 ወይም ለ40 ደቂቃ ያክል አብረን እየተማርን እንቆያለን ማለት ነው። ዋናው ቶፒካችን እንግዲህ ኦርጋኒክ ሞለኪውልስ የሚል ነው የሚሆነው። ኦርጋኒክ ሞለኪውል ውስጥ እንግዲህ የተለያዩ ኦርጋኒክ ሞለኪውሎች አሉ። ከነሱ መካከል ካርቦሃይድሬትን አይተናል፣ ሊፒድ አለ፣ ከዛ ፕሮቲን አለ ኤንድ ኒኩልታይድ ወይም ኒኩሊክ አሲድ የሚባል ነገር አለ። እሱን ወደፊት የምናይ ነው የሚሆነው። ሶ ቱዳይ ሊፒድ ከሚለው ጀምሮ ለሚቀጥሉት 30-40 ደቂቃ አብረን እየተማርን እንቆያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ለጓደኞቻችሁ ሼር በማድረግ ለብዙዎች እንዲደርስ ማድረግ ይኖርባችኋል ማለት ነው። አብራችሁ ይቆዩ። እሺ እንግዲህ እንደነገርኳችሁ የዛሬው ቶፒክ የሚሆነው ሊፒድ ነው። ሊፒድ ወይም ይሄ ስብ ወይም ቅባት የምንለው የምግብ ዘርፍ ነው ማለት ነው። ካርቦሃይድሬትን ከዚህ ቀደም እንግዲህ አይተነዋል። ካርቦሃይድሬት ማለት ይሄ ኃይልና ሙቀት ሰጪ ኦኬ ኢነርጂ ኤንድ ምንድን ነው የሚባለው ኢነርጂን የምናገኝበት ወይ ዳት ኢዝ ካርቦሃይድሬት ብለናል። ኦኬ ሞስት ኦፍ ዘ ታይም ለምሳሌ ቤታችን ላይ የምንመገባቸው ለምሳሌ ቬጅቴብል ሊሆን ይችላሉ፣ ፍሩት ሊሆን ይችላል፣ ግሬን ሊሆን ይችላል። እነሱ እንግዲህ የካርቦሃይድሬት በካርቦሃይድሬት ሪች የሆኑ ምግቦች እንደሆኑ አይተናል። ከዛ በተጨማሪ ካርቦሃይድሬት እንግዲህ ሞኖሰካራይድ፣ ዳይሰካራይድ፣ ፖሊሰካራይድ ብለን በሶስት ከፍለን አይተናቸዋል ማለት ነው። ኦኬ ሞኖሰካራይድ አንድ ሱገር አንድ ሲንግል ዩኒት ያለው ሱገር ነው። ለምሳሌ ግሉኮስ ሊሆን ይችላል፣ ሳክሮስ ሊሆን ይችላል፣ ፍራክቶስ ሊሆን ይችላል። ኤንድ ዳይሰካራይድ ደግሞ ከሁለት የተለያዩ ሲንግል ሱገሮች ወይም ደግሞ ዋቲካሊት ሲንግል ዩኒት ወይም ደግሞ ከሞኖመሮች ወይም ደግሞ ከሁለት ሞኖመር የተሰራ ነው ዳይሰካራይድ የምንለው። ሳክሮስ ሊሆን ይችላል፣ ጋላክቶስ ሊሆን ይችላል። ኦልራይት። ስለዚህ እነዚህ ዳይሰካራይድ። ፖሊሰካራይድ የምንላቸው ደግሞ ምንድን ብለናል? ለምሳሌ እንደ ስታርች፣ እንደ ግላይኮጅን፣ ሴሉለስ ምናምን የሚባሉ ነገሮችን ለማየት ችለን ነበር ማለት ነው። ወደ ሊፒድ እንግባ። Lipids are diverse groups of biomolecules that are insoluble in water but soluble in nonpolar solvents such as ether, chloroforms and acetone. ሊፒድ ምንድን ነው ካል it is nonpolar solvent ነው። ሊሟሟ የሚችለው ኖርማሊ nonpolar ነው ይሄ ኮምፓውንድ ወይም ይሄ ሞለኪውል ማለት ነው። በዋተር ሊሟሟ አይችልም። ለምን ከተባለ ዋተር is a polar solvent ነው። ዋተር ሊያሟሟ የሚችለው ወይም ዲዞልቭ ሊያደርግ የሚችለው ነገር ምንድን ነው ካል ፖላር የሆኑ ነገሮችን ነው ሊያሟሟ የሚችለው። ላይክ እንደ ሱገር፣ እንደ ሳልት ምናምን መሰል ነገሮችን እነዚህ ፖላር ስለሆኑ ፖላር በፖላር ነው ዲዞልቭ ሊሆን የሚችለው ማለት ነው። በት ሊፒድ የሚባለው በነን ፖላር ሶልቨንቶች ነው ሊሟሟ የሚችለው። ኦኬ ለምሳሌ ነን ፖላር ክሎሮፎርም፣ ኢዘር፣ አሴቶን ኢቭን ይሄ ናፍጣ የሚባለው ነገር ዳት ኢዝ ነን ፖላር ነው። ያ ማለት ስብ ላይ ናፍጣ ብናስቀምጥ ሊሟሟ ወይም ዲዞልቭ ሊሆን ይችላል ማለት ነው። ነገር ግን በውሃ ዲዞልቭ ሊሆን አይችልም። ሊፒድስ are made up of elements like carbon, hydrogen and oxygen. It includes fat and oil and ኮሌስትሮል። ኦኬ ምን ይዟል ይሄ ሊፒድ የሚባለው? ፋት ኤንድ ኦይልን ይዟል። ከዛ በተጨማሪ ደግሞ ኮሌስትሮል የሚባለውን ነገር ይዟል። ማን? ሊፒድ። ፋትስ are solid at room temperature and oils are liquid at room temperature. We know that fat ወይም ስብ የምንለው እንግዲህ ሶሊድ ነው room temperature ላይ and oil የምንለው ደግሞ which is liquid at room temperature. but ከroom temperature ውጭ ከሆነ ወይም ቴምፕሬቸር ከጨመርንበት ፋትንም ወደ ሊኩዊድ መቀየር ይቻላል። ለምሳሌ በእሳት ብናስመጣው ፋት ይቀልጥና ወደ ፈሳሽነት ይቀየራል። and oilንም ፍሪጅ ላይ ወይም የሆነ በጣም ቀዝቃዛ ቦታ ላይ ብናስቀምጠው ሶሊድ ሊሆን ይችላል። but at room temperature ፋት የሚባለው ሶሊድ ነው and oil የሚባለው ሊኩዊድ ነው። ኬሚካሊ they are very similar. ማንና ማን? ኦይል እና ፋት ኬሚካሊ ምንድናቸው? they are similar but physically አንዱ ሶሊድ አንዱ ሊኩዊድ ነው ማለት ነው። we could tie those true lipids are organic compounds formed by fatty acid combining with alcohol. ኖርማሊ እንግዲህ ሊፒድ የሚሰራው ከፋቲ አሲድ ነው። ፋቲ አሲድ እና ግላይሴሮል የሚባል እነሱ በአንድ ላይ ሆነው እነዚህ ሞኖመር ናቸው። ምን ለመስራት የሚያገለግሉ? ሊፒድን ለመስራት የሚያገለግሉ ማለት ነው። አሁን ኢማጂን ካርቦሃይድሬት
የተሰራባቸው ሞኖመሮች እነማን ናቸው ስንል ሲንግል የሆኑ ሱጋር ዩኒቶች ናቸው ወይም ደግሞ ግሉኮስ፣ ጋላክቶስ ምናምን የመሳሰሉት ካርቦሃይድሬትን ለመስራት የምንጠቀምባቸው ሞኖመሮች ናቸው ማለት ነው። ልክ እንደዛ ሁሉ ሊፒድን ለመስራት የምንጠቀምበት ሲንግል ዩኒት ፋቲ አሲድ እና ግላይሴሮል ነው። the butter cooking oil and the meat we eat are good examples of lipid። አያችሁ በተር ወይም ቅቤ የምንለው ኩኪንግ ኦይል ወይ ደግሞ የምግብ ዘይት የምንለው ሚት ስጋ ሚት እዚህ ጋር እንግዲህ የትኛው ሚት ነው ካል ስብ የሚበዛውን ስጋ ነው ስብ ያለበትን ስጋ እንጂ ኖርማል ሚት ከሊፒድ ይልቅ ወደ ፕሮቲን ነው የሚያመዝነው። ኦኬ ኖርማል ስጋ ነው ቀዩ ስጋ ኢትስ ፕሮቲን በት ቀዩ አለ ማን ነው ነጩ አለ ወይም ይሄ ምንድነው የሚባለው ስብ እሱ it is fat እና ሊፒድ ውስጥ ነው የመደበው ማለት ነው። ስለዚህ lipids are polymers of fatty acid and glycerol molecule ፋቲ አሲድ እና ግላይሴሮል በአንድ ላይ ሆነው ማን ነው ሊፒድን ፎርም ማድረግ ይችላሉ። ስለዚህ ሲንግል ዩኒቱ ወይም ሞኖመሩ ማን ነው ከተባለ ፋቲ አሲድ እና ግላይሴሮል ናቸው። ኦልራይት ስለዚህ ፋቲ አሲድ እና ግላይሴሮል በተለያየ አሬንጅመንት ወይም በተለያየ ወይ አሬንጅ ሲደረጉ ወይም ቻይን ሲፈጥሩ ሊፒድን ይፈጥራሉ ማለት ነው። ያ ሊፒድ ኢት ሜይ ቢ በተር ሊሆን ይችላል፣ ኩኪንግ ኦይል ሊሆን ይችላል፣ ኦር ሚት ሊሆን ይችላል ኦር something like that። ሶ ፋቲ አሲድ ማለት እንግዲህ CH3 CH2N COOH ነው ኬሚካል ፎርሙላው። N is number of carbon ነው። ኦልራይት ስለዚህ የፋቲ አሲድ ፎርሙላ ይሄ ነው። ፋቲ አሲድስ are a series of acids some of which are found in fat or lipid። ፋቲ አሲድ ማለት እንግዲህ አሲድ ነው። ምን አይነት አሲድ ከተባለ ሊፒድ ውስጥ የሚገኝ ሊፒድን ለመስራት የሚያገለግል አሲድ። CH3 CH2N COOH is a general formula of fatty acid. The contain the acidic group COOH is known as carboxylic group ይባላል። ይህ ኬሚስትሪ አስታውሱ ኬሚስትሪ 10ኛ ክፍል ላይ ነበረ። በአሁኑ በአዲሱ እርግጠኛ ባልሆነም በአሮጌው 10ኛ ክፍል አለ ስለ ኦርጋኒክ ኮምፓውንድ እና ኢንኦርጋኒክ ኮምፓውንድ ወይም ምንድነው የሚባለው ሃይድሮካርበን የሚባለው ቶፒክ ላይ አለ። የሲኦኤች ግሩፕ እንግዲህ ካርቦክሲል ግሩፕ ተብሎ ይጠራል። The large molecules in a series have long hydrocarbon tail attached to the acid head of the molecule. Look, large molecule in the series ማለት እንግዲህ እንደዛ አይነት ግሩፖች ወይም እንደዛ አይነት ኬሚካል ፎርሙላ የተደረደረ ነገር ታገኛላችሁ። ኦኬ ለምሳሌ እዚህ ጋር N5 ቢሆን 5 CH2 ግሩፖች አሉ ማለት ነው። ሶ ሲሪየስ የሆነ ነገር ወይም የተደረደረ እንደዛ አይነት ነገር ካያችሁ which is fatty acid group ነው ወይም fatty acid ነው። COH የሚያመለክተው ደግሞ አሲድ ነው። ምን አይነት አሲድ ነው ካል ካርቦክሳይል ግሩፕ ውስጥ ያለ አሲድ። እና ይሄ ሲሪየስ have a long hydrocarbon tails attached to the acid head አታች የሆነ የምን ነው አሲድ ሄድ ላይ ነው አታች የሆነ። as the name suggests the hydrocarbon tail consists of a chain of carbon atom combined with hydrogen. The chain is often 15 or 17 carbon atoms long. እንግዲህ ቻይኑ እስከ ስንት አተም ማን ነው ካርበን አተሞችን ሊይዝ ይችላል? እስከ 15 ወይም እስከ 17። ያ ማለት የኤን ዋጋ 15 17 ልናደርገው እንችላለን ማለት ነው። Based on the presence or absence of double bond in their structure, there are two types of fatty acid. ምን መሰረት በማድረግ whether there is a double bond or not, double bond አለ ወይስ የለም የሚለውን መሰረት በማድረግ we have two types of fatty acids. ምንና ምን saturated and unsaturated ብለን unsaturated fatty acids consist of one or more double bonds in their structure so that they do not contain a maximum possible amount of hydrogen. Right? Unsaturated fatty acid እንግዲህ አንድ ወይም ሁለት ዳብል ቦንድ አንድ ወይም ከሁለት በላይ የሆነ ማለት ነው። አንድ ወይም ከሁለት በላይ ኦኬ ወይም አንድ እና ከዛ በላይ ማለት ነው። ዳብል ቦንድ አሉ። ዳብል ቦንድ ማለት ይሄ ማለት ነው።
ካርበን ካርበን ዳብል ቦንድ ካርበን ካርበን ዳብል ቦንድ ኦልራይት። ስለዚህ ይህን ያክል ከያዘ ዛት ፋቲ አሲድ is known as unsaturated fatty acid እንለዋለን። እና they do not contain the maximum possible amount of hydrogen ዳብል ቦንድ ካለ maximum amount of hydrogen አይኖርም። ኦልራይት። ምክንያቱም ለቦንዲንግ የምታገለግለው ኤሌክትሮን ከሃይድሮጅን ጋር ፔር ከማድረግ ይልቅ ከራሷ ከካርበን ጋር ፔር አድርጋለች። አሁን ለምሳሌ እዚህ ጋር ዳብሉ የሚታያችሁ እቺ ጋር ስንት ኤሌክትሮን አለ ማለት ነው? 4 ኤሌክትሮን አለ። ይሄ ዳብሉ ማለት 4 ኤሌክትሮን ማለት ነው ጋይስ። አንዷ ዳሽ ማለት 2 ኤሌክትሮን ነች። እቺኛይቱ 2 ኤሌክትሮን ነች። ኦልራይት። ስለዚህ ይቺኛይቱ አንዷን ወደዚህ ብንወስዳት እንኳ ከሃይድሮጅን ጋር ፔር ማድረግ ትችል ነበር። ግን ኢንስቴድ ኦፍ ሃይድሮጅን ከራሱ ከካርበን ጋር ዳብል ቦንድ ፈጠረ። ሶ ማክሲመም ፖሲብል አማውንት ኦፍ ሃይድሮጅን አይኖረውም ማለት ነው። ዳብል ቦንድስ ሜክ ፋቲ አሲድስ ኤንድ ሊፒድስ ሜልት ሞር ኢዚሊ። ፎር ኤግዛምፕል ሞስት ኦይልስ አር አንሳቹሬትድ። ሎክ ዳብል ቦንድ አለ ማለት ፋቲ አሲድ እና ሊፒድ በቀላሉ እንዲቀልጥ ይሆናል ማለት ነው። ለምሳሌ እዚህ ጋር ኦይልን ብትወስዱ which is unsaturated ነው። አንሳቹሬትድ ሆነ ማለት ዋን ኦር ሞር ዳብል ቦንድ አለው ማለት ነው። እሱ ደግሞ ኢዚሊ ሜልት መሆን ይችላል። ስለዚህ ኦይል አን ኤግዛምፕል ኦፍ አንሳቹሬትድ ፋቲ አሲድ ነው ማለት ነው። ከኦይል እና ከፋት አሁን ከኦይል እና ከፋት የትኛው ቀድሞ ይቀልጣል ካል ኦይል ነው አይደል እንዴ? ለምሳሌ ዘይትን ውሰዱ። ዘይት ይሄ የሚገግረው ዘይት አለ አይደል የሚራጋው። እሱን ዘይትና አንድ ስጋ ስብ የሆነ ስጋ ውሰዱና ሁለቱን በተመሳሳይ ቴምፕሬቸር ለማቅለጥ ብትፈልጉ ቶሎ ሜልት የሚሆነው ኦይሉ ነው። ለምን ከተባለ which is unsaturated ስለሆነ። if there is more than one double bond in their structure, the fatty acid or lipid can be described as polyunsaturated. look unsaturated ሆኖ ፖሊ አለ ምን ከሆነ more than one double bond ካለው ማለት ነው። more than one double bond ከአንድ ዳብል ቦንድ በላይ ከሆነ 3 ሊኖር ይችላል፣ 4 ሊኖር ይችላል depending on the condition ማለት ነው። እሱ ካለው polyunsaturated fatty acid ተብሎ ይጠራል። if there is only one double bond they are said to be monounsaturated ይባላል። ደግሞ አንድ ዳብል ቦንድ ብቻ ካለው monounsaturated፣ ሁለትና ከዛ በላይ ካለው polyunsaturated ተብሎ ይጠራል። ስለዚህ ፋቲ አሲድን depending on the number of double bond saturated እና unsaturated ብለን እየከፈል ነው። እና አንሳቹሬትድ የሆነውን ደግሞ አንድ ዳብል ቦንድ ካለው ሞኖ አንሳቹሬትድ፣ ሁለትና ከዛ በላይ ከሆነ ደግሞ ፖሊ አንሳቹሬትድ እያል እየከፋፈልን ነው ማለት ነው። plant lipids are often unsaturated and occurs as oil. example olive oil, sunflower oil። ከፕላንት የሚገኝ ኦይል አለ። እሱ ኦይል እንግዲህ አንሳቹሬትድ ነው፣ በቀላሉ ሜልት መሆን የሚችል ማለት ነው። ከአንድና ከዛ በላይ ዳብል ቦንድ ያለው ማለት ነው። ኦኬ ፕላንት የምንለው ለምሳሌ የምንመገበው ዘይታውን ከአኩሪ አተር ሊሰራ ይችላል፣ ከኑግ ሊሰራ ይችላል፣ ከሰሊጥ ሊሰራ ይችላል። እነዚህ ሰሊጥ፣ ኑግ፣ አተር የምንላቸው they are plants። ከነሱ የሚሰራ የተለያየ ዘይት አለ። ይህ ዘይት አንሳቹሬትድ ፋቲ አሲድ ነው ማለት ነው። ሁለተኛው የፋቲ አሲድ አይነት ደግሞ ምንድነው? ሳቹሬትድ ፋቲ አሲድ ነው። have no double bond in their carbon chain። በካርበን ካርበን ቻይኑ መካከል ምንም አይነት ዳብል ቦንድ የለም። ኢንስቴድ ሲንግል ቦንድ ብቻ ነው ያለው። all saturated fatty acids are solid at room temperature. animal lipids are often saturated and occur as animal fat። ኦኬ እንግዲህ ሳቹሬትድ ከሆነ ሶሊድ ነው at room temperature። እንስሳቶች ስጋ ላይ የምናገኘውን ሊፒድ ወይም ፋት ብትወስዱ ለምሳሌ በሬ ስጋ ላይ ስብ አለ። እሱ ስብ ሶሊድ ነው at room temperature እና ደግሞ ሳቹሬትድ ነው። አንድ ቦንድ ብቻ ነው ያለው ማለት ነው። ዳብል ቦንድ የሚባል ነገር የለም፣ ሲንግል ቦንድ ነው ያለው በካርበን ካርበን ቦንድ ወይም ቻይኑ መካከል ማለት ነው። አሁን የካርበን ካርበን ቻይን ምንድነው፣ ቦንድ ምንድነው የሚለው ነገር እንዲሁ ዝም ብሎ እዚህ ባዮሎጂ ላይ አልመጣም። ኬሚስትሪ ላይ ስለተማራችሁት ነው ጋይስ። ኬሚካል ቦንዲንግ እንዴት እንደሚሰራ፣ ታይፕስ ኦፍ ቦንዲንግ። ኦኬ ለምሳሌ ኮቫላንት ቦንዲንግ የሚባል ነገር ተምራችኋል። አዮኒክ ቦንዲንግ የሚባል ነገር
እንደዚህ አይነት ነገር ተምራችኋል ብዬ እርግጠኛ ነኝ። 10ኛ ክፍል ኬሚስትሪ ላይ ማለት ነው። 10ኛ ክፍል ኬሚስትሪ ባይኖርም 9 ወይም ደግሞ 8 ሁላ አለ እንደዚህ አይነት ነገር። ኦራይት። ስለዚህ እሱን ስለተማራችሁት ነው ካርበን ቻይን ወይም ቦንድ ምናምን እያልን ዝም ብለን ሲምፕል እያወራን ያለ ነው። ኖርማሊ ቦንድ ምንድን ነው የሚለውን ነገር ካላውቃችሁ ግን ትንሽ ኮንሰፕቱ ከበድ ሊላችሁ ይችላል። ቦንድ ማለት ሁለት ኬሚካል ኤሌመንቶች አሉ። ሁለት ኬሚካል ኤሌመንቶች የሚያያዙበት ነው። ስለዚህ በካርበን እና ካርበን መካከል ሁለት ኤሌክትሮኖች ብቻ ካሉ ሲንግል ቦንድ ነው። በካርበን እና ካርበን መካከል አራት ኤሌክትሮኖች ካሉ በመካከል ዳት ኢዝ ዳብል ቦንድ ነው። ኤንድ 6 ቦንድ በመካከላቸው ካለ ደግሞ ትሪፕል ቦንድ ነው ማለት ነው። ስለዚህ ሲንግል ቦንድ፣ ዳብል ቦንድ፣ ትሪፕል ቦንድ አለ። ከዛ በላይ መሆን አይችልም። ኦራይት። Fat is stored in several places in the human body, particularly just below the dermis of the skin and around the kidneys. Below the skin, it also acts as an insulator against loss of heat. እኛ ሰዎች ላይ እንግዲህ ፋት የተለያዩ ቦታዎች ላይ ስቶር ይደረጋል ወይም ይቀመጣል። ስፔሻሊ ደርሚስ የሚባለው የቆዳችን ክፍል አለ። ቆዳ ስትማሩ 8ኛ ክፍል ምናምን ስለ ስኪን ስትማሩ ላየርስ ኦፍ ስኪን አለ። ስኪን ላየር፣ ደርሚስ አለ፣ ኤፒደርሚስ አለ፣ ሃይፖደርሚስ ምናምን የሚባሉ ነገሮች አሉ። ስለዚህ ከደርሚስ ቀጥሎ ቢሎው ዘ ደርሚስ there is a fat and ኪድኒም አካባቢ ወይም ኩላሊታችን ላይም there is a fat and this fat is used as an insulator against loss of heat. ሂት ሎስ እንዳይሆን ወይም ሙቀት ከልክ በላይ ሉስ እንዳይሆን የሚያገለግል ነው። እንደ ኢንሱሌተር ነው የሚያገለግለው ማለት ነው። ኦራይት። ስለዚህ በዛ መልኩ አንደርስታንድ ማድረግ ተገቢ ነው። ሌላው ፎስፎሊፒድ ነው። ፎስፎሊፒድ ምንድን ነው? Phospholipids are a subset of lipids. Each molecule has an unusual property of having one water-soluble end. This is because one of the 3 fatty acid molecules is replaced by a phosphate group which is polar and thus dissolved in water. Look, phospholipid የሚባል የሊፒድ አይነት ነው ወይም ከሊፒድ ውስጥ እናገኘዋለን። The subset of lipid. Each molecule has unusual property having one water soluble end. ምን አለው? one water soluble end አለው። ምኑ? H molecule ማለት ነው። H molecule ኤንዱ ላይ ዋተር ሶሉብል የሆነ ሞለኪውል አለው። በዛም ምክንያት እንግዲህ በዋተር ሶሉብል ይሆናል ማለት ነው። ለምን ከተባለ this is because one of the 3 fatty acid ማለት እንግዲህ ሊፒዱን ለመስራት የምንጠቀምባቸው ፋቲ አሲድ ግሩፖች ናቸው ወይም ሞለኪል ናቸው። is replaced by phosphate group. በምንድን የተተካው? በፎስፌት ግሩፕ። ፋቲ አሲዱ እንግዲህ ምንድን ነው ብለናል? ኢትስ ነን ፖላር ነው ብለናል። ነን ፖላር ማለት ዲዞልቭ ሊሆን የሚችለው በነን ፖላር ሶልቨንት እንጂ በሶላር ሶልቨንት ላይክ ዛት ኦፍ ውሃ ዲዞልቭ ሊሆን አይችልም። በፎስፎሊፒድ ጊዜ ግን በፎስፎሊፒድ ጊዜ ግን 3 ፋቲ አሲድ ሞለኪውል በፎስፌት ግሩፕ ሪፕሌስድ ይሆናል፣ ይተካል። ፎስፌት ግሩፑ ደግሞ ፖላር ነው። ፖላር ከሆነ ደግሞ በውሃ ዲዞልቭ ይሆናል ማለት ነው። ኦራይት። ይህን ስትራክቸር ይዩት እስኪ። ይህን ስትራክቸር ይዩት። አሁን ይሄ ሊፒድ ነው። ምን አይነት ሊፒድ? ፎስፎሊፒድ። ስለዚህ እዚህ ጋር ሃይድሮፎቢክ ነው። ሃይድሮፎቢክ ቴይል ይላል። ሃይድሮፎቢክ ቴይል ኤንድ ሃይድሮፊሊክ ሄድ ይላል። ይሄ ዋተር ጠልና ምንድነው የሚባለው? ውሃን የሚስብና ውሃን የማይስብ አይነት ላይክ ምን ልበላችሁ? አንዳንድ ኮምፓውንዶች ላይ ውሃ ስታደርጉ ኩልል ብሎ ይሄዳል ማለት ወደ ውስጥ አብዞርብ ሊደረግ አይችልም። ለምሳሌ ስብ ላይ ውሃ ብታደርጉ ወደ ውስጥ አብዞርብ ሊደረግ አይችልም። ቢኮዝ ሁለቱ የተለያዩ ኮምፓውንዶች አንዱ ፖላር አንደኛው ኖን ፖላር ስለሆነ ማለት ነው። ነገር ግን ለምሳሌ የሆነ ምግብ ላይ ዳቦ ላይ ወይም የሆነ ነገር ላይ ለምሳሌ ካርቦሃይድሬት የሆነ ምግብ ላይ ውሃ ብታደርጉ ራስ ነው የሚለው አይደል ባንዴ። ስለዚህ
ሃይድሮፊሊክ ማለት በውሃ አብዞርብ የሚደረግ ወይም በውሃ ሊሟሟ የሚችል ነው። ሃይድሮፎቢክ ከሆነ ደግሞ ውሃ ጠል ነው። ስለዚህ እዚህ ጋር እንደምታዩት ሄዱ ላይ ግላይሴሮል እና ፎስፌት ግሩፕ ይላል። ፎስፌት ግሩፕ እንግዲህ መጀመሪያ ማን ነበረ? the 3 what you call it ፋቲ አሲድ ግሩፕ ነበረ። ኦኬ 3 ፋቲ አሲድ ሞለኪውል ነበር ከላይ በማን ተተካ? በፎስፌት ማለት ነው። ግላይሴሮል እንዳለ። ስለዚህ ፎስፌቱ ምንድነው? which is ፖላር ከሆነ ደግሞ ዋተርም ፖላር ስለሆነ በውሃ ዲዞልቭ ይሆናል። ስለዚህ ሃይድሮፊሊክ ነው፣ በውሃ ዲዞልቭ መሆን የሚችል ማለት ነው። ሃይድሮፎቢክ ከሆነ ግን እንትን አይልም ማለት ነው። እዚህ ጋር ደግሞ ይዩት። አሁን ቴይሉ ላይ ሳቹሬትድ ፋቲ አሲድ ይላል አይደል? ይሄኛው ቀጥ ያለው ሳቹሬትድ ነው። ለምን ከተባለ ሁሉም ሲንግል ቦንድ ነው። ሲንግል ቦንድ አንሳቹሬትድ ፋቲ አሲድ ይላል። እዚህ ጋር ደግሞ ለምን ካልን እዚህ ጋር ዳብል ቦንድ አለ ይታያችኋል። ስለዚህ አንሳቹሬትድ ፋቲ አሲድ አለ እዚህ ጋር። ኤኒዌይስ ዘ ፎስፌት ግሩፕ ኢዝ ሃይድሮፎሊክ ዋተር ላቪንግ አይታችኋል። ሃይድሮፎሊክ ሆነ ዋተር ላቪንግ ነው፣ በውሃ ዲዞልቭ መሆን ይችላል ማለት ነው። and makes the heads of the phospholipid molecule hydrophilic. Although the 2 remaining tails are still hydrophobic water hatting. ስለዚህ ሃይድሮፎሊክ ካልን ዋተር ላቪንግ ነው፣ ሃይድሮፎቢክ ደግሞ ውሃ ጠል ነው። This allows the molecule to form a membrane around the cell where the hydrophilic head lays in the watery solution on the outsides of the membrane, and the hydrophobic tail forms a layer that is impermeable to the hydrophilic substance. ይሄ ማለት እንግዲህ ውጨኛው ለምሳሌ ሃይድሮፎሊክ ሄድ ቢሆን ከውጭ ውሃ አብዞርብ ያደርግና ወደ ውስጥ ግን መግባት የማይችልበት ሁኔታ ይፈጠራል። ቢኮዝ ከውስጥ ላይ ሃይድሮፎቢክ ቴይል ስላለው ወይም ደግሞ ዋተር ሃቲንግ ወይም ውሃ ጠል የሆነ ባህሪ ስላለው ማለት ነው። እሱን ነገር ነው እዚህ ጋር የሚያወራው። ኤኒዌይስ ከዚህ መያዝ ያለባችሁ ነገር ፎስፌሊፒድ የሊፒድ አይነት እንደሆነ ማወቅ አለባችሁ። 3 ፋቲ አሲድ ሞለኪውል በፎስፌት ግሩፕ ሪፕሌስ መደረጉ፣ ፎስፌት ግሩፕ ካለው ደግሞ በዋተር ዲዞልቭ ይሆናል ቢኮዝ ፖላር ስለሚሆን። ከዛ ዋተር ማን ነው ሃይድሮፎቢክ ምንድነው፣ ሃይድሮፎሊክ ምንድነው የሚሉ ነገሮችን መያዝ ዲስ ኢምፖርታንት ፖይንት። ሌላው ሜጀር ፋንክሽን ኦፍ ሊፒድ የሊፒድ ሜጀር ፋንክሽን ምንድነው ስንል የመጀመሪያው ፋቲ አሲድ ሰርቭስ አስ ዘ ፋውንዴሽን ፎር አዘር ታይፕስ ኦፍ ሊፒድስ ኤንድ ሰርቫስ ስቶሬጅ ኢነርጂ። እንግዲህ ላይክ ዛት ኦፍ ካርቦሃይድሬት ሊፒድም አገልግሎቱ ኢነርጂ ሶርስ ነው ወይም ጉልበትን ለማግኘት ይረዳል። ከዛ በተጨማሪ ፋቲ አሲድ የሚባለው ደግሞ ሁሉንም ሊፒዶች ለመስራት እንደ ፋውንዴሽን ሆኖ ያገለግላል ማለት ነው። ሁለተኛው ሰርቫስ የሜጀር ፊውል ስቶር and major dietary lipid in plant oil and animal fat. አያችሁ ሰርቫስ major fuel store and major dietary lipid in plant oil and animal fat. ፋት ስንል ለአኒማል ነው and oil ስንል ለፕላንት ነው። ኦኬ እዚህ ጋር መያዝ ያለባችሁ። ስለዚህ ፊውል ስቶር ነው and major dietary lipid. Fats are stored in a specialized cell called adipose cell ወይም fat cell. ፋት ነው ስቶር የሚደረገው adipose cell ወይም ደግሞ fat cell የሚባለው ላይ ስቶር ይደረጋል። serve as pure conductors of heat and provide insulation at low temperature. ባጭሩ የፋት ጠቀሜታው ምንድነው ስንል ቅድም ላይ ማውርተናል። ቆዳችን ላይ ለምሳሌ እኛ ሰዎች ላይ ደርሚስ ከሚባለው የቆዳችን ላየር ስር ላይ ይገኛል። የሚያገለግለው እንደ ኢንሱሌተር ነው ወይም ደግሞ ሂት ሉዝ እንዳይሆን ያገለግላል ብላል። ስለዚህ ለዛ ስራ ይውላል። ሶስተኛ ዘይ ሰርፋስ ስትራክቸራል ኮምፖነንትስ ኢን ሴል ሜምብሬን ኤግዛምፕል ፎስፌሊፒድ ለምን ያገለግላል? ለስትራክቸራል ኮምፖነንት precursors for a synthesis of vitamin D, bile acid, hormones of adrenal cortex such as cortisol and aldosterone, female sex hormone such as progesterone and estrogen, and male sex hormone such as testosterone
or cholesterol also made up of lipid እነዚህ ነገሮች ከሊፒድ ነው የተሰሩት። ስለዚህ የተለያዩ ቪታሚኖችን ለመስራት የተለያዩ ሆርሞኖችን ለመስራት እንጠቀምበታለን። ማንን? ሊፒድ። አራተኛ some serve as a protective coating of skin, fur and feather of animals, birds and fruits and leaves of plants. Example wax. አንዳንዶች ደግሞ እንደ ፕሮቴክቲቭ ኮት ወይም እንደ ሽፋን ሆኖ ያገለግላሉ። እንደ ሽፋን ፌዘር ላይ ሊሆን ይችላል፣ ስኪን ሊሆን ይችላል፣ አኒማል ወይም በርድ ላይ ወይም ፍሩት ላይ ወይም ሊቭ ኦፍ ፕላንት ላይ ሊሆን ይችላል። ያ ማለት ከላይ ፕሮቴክቲቭ ላየር ማለት ልክ ውሃ ሲያርፍበት ከላይ ኩልል አድርጎ እንዲያስወጣው ማለት ነው፣ ወደ ውስጥ እንዳይገባ። ዋክስ ለምሳሌ ብትወስዱ ለምሳሌ ፕላንቶች ላይ ቅጠላቸው ላይ የታችሁ ከሆነ ዝናብ ሲዘንብ የሆነች ድሮፕ የመሰለ ጠብታ ነገር ታያላችሁ ቅጠሉ ላይ ማለት ነው፣ ፕላንቱ ቅጠል ላይ። ያ ማለት ያ ውሃ ወደ ቅጠሉ ወደ ውስጥ አብዞርብ መደረግ አይችልም ወይም ወደ ውስጥ አይገባም። ለምን ካል ከላይ ላየር አለ። ይሄ ላየር ላይክ እንደ ሊፒድ ነው፣ ውሃ ወደ ውስጥ እንዳይገባ ፕሮቴክት የሚያደርግ ማለት ነው። ፕሮቴክቲንግ ኮት ነው። The shiny appearance of fruits and leaves is due to wax. ሳያችሁ አንዳንድ ፍሩቶች ላይ ለምሳሌ ብርቱካንን ፍሬ ማየት ትችላላችሁ፣ ወይም ደግሞ ጀስት ቅጠሎች እንደነገርኳችሁ ይሁን የሚያብረቀርቅ ነገር አለ። ያ የሚያብረቀርቀው ዋክስ ነው። እሱ ዋክስ ደግሞ ሊፒድ ነው። አገልግሎቱ ውሃ ወደ ውስጥ እንዳይገባ እንደ ፕሮቴክቲቭ ኤጀንት ሆኖ የሚያገለግለው። wax also serves as a water barrier for animals, birds and insects and also protect against cold. ኦኬ የዋክስ እንግዲህ ለሌላም ለምንም ያገለግላል። ፕላንትም ላይ በሉት ማነው ኢንሴክት ላይም በሉት አኒማል ላይም በሉት፣ አሁን ከፕላንቶች በተጨማሪ ማለት ነው አኒማል በርድ ላይ ኢንሴክት ላይ እንደ ፕሮቴክቲቭ አጋንስት ኮልድ ከቅዝቃዜ ለመከላከል ያገለግላል ማለት ነው። ባሪየር ሆኖ ያገለግላል ማለት ነው። ኦልራይት። ስለዚህ በዛው ላይ መረዳት ያስፈልጋል ማለት ነው። እዚህ ስዕል ላይ ለምሳሌ ኤክስትራ ሴሉላር እና ኢንትራ ሴሉላር፣ ከዛ ከመሃል ደግሞ ከዚህ እስከዚህ ያለው እንግዲህ ሃይፖ ማን ነው ፎስፎሊፒድ ባይላየር ነው። ባይላየር ማለት ሁለት ላየር ያለው አፐር ላየር እና ላወር ላየር ያለው ማለት ነው። ይቺ ነገር ምን ትባላለች? ሃይድሮፎቢክ ቴይል ነው። ሃይድሮፎቢክ ቴይል ያ ማለት ዋተር ሃቲንግ ማለት ነው። እዚህ ጋር ደግሞ ሃይድሮፎሊክ ሄድ ዋተር ላቪንግ ማለት ነው። ይሄ ማለት ይሄ ነው ባጭሩ። ይሄ ስዕልና ይሄ ስዕል አንድ አይነት ነው፣ አሬንጅመንቱ ነው የሚለያየው። ኦኬ። ስለዚህ ከውስጥ ያለው ዋተር ጠል ነው፣ ወደ ውስጥ መግባት አይችልም። እዚህ ጋር ደግሞ ከላይ ያለው ዋተር ላቪንግ ነው፣ በውሃ ዲዞልቭ መሆን የሚችል ነገር ነው ምናምን ይላል። እንግዲህ ይሄ ምን ይባላል? ፎስፎሊፒድ ባይላየር ብለን እንጠራዋለን ማለት ነው። ጋይስ እንግዲህ የዛሬው ክላስ ይሄን ይመስል ነበረ which is about lipid. ኦኬ ሊፒድ እንግዲህ ከኦርጋኒክ ሞለኪውሎች መካከል አንደኛው ነው። ጠቅለል ለማድረግ ያክል ከኦርጋኒክ ሞለኪውሎች መካከል አንደኛው ነው። ፖሊመር ነው። ይህ ፖሊመር እንግዲህ የተሰራው ከሞኖመር ነው። ምን ከሚባል ሞኖመር? ፋቲ አሲድ፣ ከስሪ ፋቲ አሲድ እና ከግላይሴሮል ነው የሚሰራው ማለት ነው። እነዚህ በጋራ ሆነው እነዚህ ሞኖመሮች ሊፒድን ሊሰሩ ይችላሉ ማለት ነው። ሊፒድ እንግዲህ ምን ይይዛል? ፋት ኤንድ ኦይልን ይይዛል ማለት ነው። ከዛ በተጨማሪ እንግዲህ ሊፒድ ዲፔንዲንግ ኦን ዋይደር the structural formula has a double bond or not የሚለውን ዳብል ቦንድ ይዟል ወይም አልያዘም የሚለውን በካርበን ቦንዱ መካከል ዳብል አለ ወይስ የለም የሚለውን መሰረት በማድረግ ደግሞ በሁለት ከፍለነዋል። ሳቹሬትድ እና አንሳቹሬትድ። አንሳቹሬትድ ማለት አንድና ከአንድ በላይ ዳብል ቦንድ ከያዘ፣ ሳቹሬትድ የምንለው ደግሞ ምንም አይነት ዳብል ቦንድ ከሌለው ብለናል። ሳቹሬትዶች አትሩም ቴምፕሬቸር ዳር ሶሊድ ናቸው ብለናል። ለምሳሌ ፋት አኒማል ፋትን ብንወስድ which is saturated ነው ብለናል። በቀላሉ ዲዞልቭ ሊሆንም አይችልም ማለት ነው። ወይራስ አንሳቹሬትድ ከሆነ ደግሞ ኦይልን መውሰድ ይቻላል። ሊኩዊድ ናቸው አትሩም ቴምፕሬቸር። ኦኬ በቀላሉ ዲዞልቭ መሆን ይችላሉ ማለት ነው። ሶ እነሱ ነገሮች አይተናል። ከዛ በተጨማሪ ፎስፎሊፒድ የሚለው እንግዲህ ፎስፎሊፒድ ግሩፕ ነው። ይህ ግሩፕ በማን ፈንታ የተተካ ነው? በስሪ ፋቲ አሲድ ፈንታ የተተካ ነው ማለት ነው። እዚህ ጋር እንግዲህ
ዋተር ላቪንግ እና ዋተር ሃቲንግ የሚባል ነገር አለ። ያ ማለት ሃይድሮፎቢክ እና ሃይድሮፎሊክ የሚባሉ ነገሮች አሉ ማለት ነው። ሶ ጠቀሜታውንም እዚህ ጋር ዘርዝረናል። እሱንና መሰል ነገሮችን ለመያዝ ለመማማር ሞክረናል ማለት ነው። አይ ሆፕ አንደርስታንድ እንዳደረጋችሁ ተስፋ አደርጋለሁ። ያልገባችሁ ሀሳብ አስተያየት ካለ ኮሜንት ሴክሽን ላይ አስቀምጡልኝ። በተረፈ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁንም መርሳት አይኖርባችሁም። ሰላም ለሁላችሁም። መልካም ጊዜ። ባባይ